سلام تنست لنودي او تلفزيون تملكاتو تشاشن يا كريفتو مع كلمة تملكتا يا لتو مرجو تشن لا تشكربنا لا براتشن كويو بسمين كوش عود مغولا بيتو كريستياني تغازو جبريل ملكام زي ما سالفونا سابوكوال كسمين كوش عبرت كزتنا بمتو بلا يميونت مريو تشن ببروغرام ولما جنيتاتو تغلزو يتغني يوم اللاشم لبي مسارفن دونا استوكوال كابيتا كريستياناتشن غوننن كوريفتون مانينيون واغابة مكفلن نالمالن ياباسو تشاچنن تالاك تكبار ناس كتلال نيمي لوتنا للوچم كتغنيوت ماريوچي تغنيوت حسابوچن بروسيلو مرجاون يدرسون يدبو مراب غبراهيل عبالاتيونوت كيتاون دونالو تسفه غزاينينا زاريون كوراناچو يكوو كوشاي تادق يبرتوچن لماستوا بربت سرراو سرا كاربارات بيتا كريستيانا زتنا سمت ماريوچي تسبسبو سيون بسفرو بتدرغي تري غنزم ما سباسب 12800 بر تسبسبوال انتقالي قال كتغباورغا عند لاي 62300 بر ما سباسم بتشالوم تغلزوال تر 16 2016 عام تمرت بكونتالي يو اطبيا بيتا كريستيانا برت اما يا زوريا تادق يبرت ببرتو سر كميغنيو 15 اطبيوش كمطو 89 ماريوش غار بتدرغو سبسبا كتسبسبوت ماريوش قال يتغبي غنزم متن 132200 بر سيون تسبسابيوچوم قطعهم سرا بيا اطبياچو لمسراتنا لمصلي مسماراتاچون ياساوقون ابراهام غسسنا ابراهانو ايمتا كليو اطبيوچ برت صفط بيت ديوم تكلو غاشاونا ملاكو شواقنا كايتوبيا قاليوت وانا صفط بيت ناچو بمراب قطنا هاغارو اطبيا بيت كريستيانات حبرت هاغارو كتمالك 27 اطبيا بيت كريستيانات مريوچ غار غيزي اسالفوت بسفريت مدبوت يغبرايلو ابالات كمنن بلا اغزابيرن مگنيت باونت كتلكواچو انصار لمملكت مچالاچون مسكروال بتچماريم يبرتو غبرايل يتقواقوا مسيون زيو بالو بتسراچونم جمرهوال በቦታው የተገኙ መሪዎች ጉዳዩን ከዮ ቴሌቪዥን አይተውና ሰምተው በቁጭት ከዚህ በኋላ ምን እስኪሆን ነው የምንጠብቀው መሚያ እንዳለውን እናሳና እንስራ እኛ የሚጠብቅብንን ለማሟላት ተዝጋጅተናል በማለት የመሪዎችን ድርሻ ሁሉም ለማወጣት ተነስተዋል በወቅቱ በብረቱ ግብራኤል አማካይነት የተሰበሰበው ገንዘብ አካውንት ውስጥ ገቢ እንዲደረግም ተደርጓል በተደረገው ፕሮግራም ላይ ግብራኤላችን አማካሪነት የምንችለው አገልጋይ ሹፌራችን አሸናፊ ኤርሚያስ አጋሩ ላይ ለታዳሚ ያደረገው ቀስቀሽ ንግግር የሁሉንም ልብና ሐሳብ ሲዛስተውልናል ያሉት የግብራኤል አባላት በሳቅ ያዋዝ ያደረገው ቀስቀሽ ስብከት መስል ነገር የሰውን ግንዛቤ ከፍ እንዳደረገ ማስተዋላቸውን ለዝግጅት ክፍላችን አሳውቀዋል የብረት መሪዎች ቀጠና ላይ በነበረው ጉባኤ ተገኝተው ከዋና ቢሮ በተዋቀረው ግብራኤል ግንዛቤ ከወሰዱ በኋላ በስፍራው ከመድረሱ በፊት ከፍተኛ ስራ ሰርተው በመገኘታቸው እጅግ እግዚአብሔር እንዲያድንቁ እንዳደረጋቸው ከዋና ቢሮ የተመደቡት ግብራኤሎች አስተውቀዋል የጭራ ቃለ ሕይወት አጥቢያ ቤተ ክርስቲያን ላይ 40 ሺህ ብር ተሰብስቧል የሚያወነው መሪው በመጀመሪያው ቀን በሰማው ነገር ቁጭት ይዞት ወደ አጥቢያ ቤተ ክርስቲያኑ እንደተመለሰ ክስተቱ ጊዜ የሚሰጥ አይደለም ብሎ በማሰቡና እስከመጪው እሁድ እንኳን ሊታገስ ባለመቻሉ ያለውትሮ ለመናን ሁሉ ጥሪ አድርጎ ገጠመኙን በማስረዳቱ ቁጭት ወደ ምዕመኑ ተጋብቶ ታዲያ ስለምን እስከ ጥር 26 መጠበቅ አስፈልገን ዛሬውን መጀመራልብን በሚል ሐሳብ ከላይ ተጠቀሰውን የገንዘብ ጦታ ሊሰጡ ይችላል እግዚአብሔራውንም ያያሎቹን ልብ ሲነካና ሲለውጥ ማየታችን እርሱ አንዳሽ ነገር ያደረገ ስለመሆኑ ከዚህ በለጠ ምን ማስረጃ ያስፈልጋል የሚያስብል ነው ሲሉ የግብራኤል አባላት የታዘቡት ለዝግጅት ክፍላችን ገልጸዋል ጥር 16 2016 በእቅዱ መሰረት በማለዳ መቂ ዓለም ጤና ዙሪያ ለተጠሩት ያጥቢያ መሪዎች ስለ ኩሪፍቱ መታደግና መልማት ከተብራራ በኋላ ተሰብሳቢዎቹ የተወሰነውን ውሳኔ እንደሚቀበሉ ገልጸዋል በሳቱ ካንዲ ሺብር እስከ 5000 ብር ቃል የተገባ ሲሆን በዚህም አጠቃላይ ቃል የተገባ የገንዘብ መጠን 41000 ብር እንደሆነ በስፍራው ከተመደበው ግብራኤል ያገኘነው መረጃ ያመለክታል በዚሁ ቀን ከሰዓት በኋላ ከዝዋይ ዙሪያ ለመጡ 10 አጥቢያ መሪዎች ተመሳሳይ ማብራሪያ ተሰጥቶ 8000 ብር ቃል ተገብቷል በጥር 19/2016 ዓ.ም ተምረት በሁሉም አጥቢያዎች ለሁሉም አባላት ጠንከር ያለ ገለጻ እንደሚደረግ የሚጠበቅ ሲሆን ጥር 26/2016 ዓ.ም ተምረት ጦታው ተሰብስቦ ጥር 27 ገቢ እንደሚደረግ ተገልጿል በደቡብ ሸዋ የተመደበው ግብራኤል በቀጠናው ከሚገኙ ሁሉ ምብረቶችና ታዳጊ ምብረቶች በዋናነት ከ3000 በላይ አባላት ያሏቸውን አጥቢያዎች ከ2000 በላይ አባላት ያሏቸውን አጥቢያዎች ከ1000 በላይ አባላት ያሏቸውን አጥቢያዎችና በስር ያሉትንም የመለየት ስራ ሲሰራ ቆይቷል በተጨማሪም ግብራኤል ወደ ሳና ቡቢቾ ከመመጡ 5 ምብረቶች ጋር ከሚያሳልፈው ጊዜ በተጨማሪ ወደ አንልሳና ምብረት በመጓዝ የጸሎት የምክክርና የግንዛቤ ማስጨበጥ መርሃ ግብር ለማከናወን ማቀዱን አስታውቋል በኢትዮጵያ ቃሊት ቤተክርስቲያን እጅግ ሰፊ ከተባሉ ቀጠናዎች አንዱ የሆነው የደቡብ ምዕራብ ቀጠና ሰሞኑን ኢትዮጵያ ቃሊት ቤተክርስቲያን ያደረገችውን አገራዊ ጥሪ በመቀበል የሀገር አቀፉን ግብረ ኃይል መምጣት ሳይጠብቅ ሁለት ብረቶችን ግንዛቤ በማስጨበጥ አገልግሎቶችን በማሰማራት ህዝብን የመቀስቀስ ስራ ላይ አንበሳውን ድርሻ የተወጣ እንደሚገኝ ተገልጿል በባለፈው ሳምንት ጥር 9/2016 ከቀጠናው ስራ አስፈጻሚና ጠቅላላ ጉባኤ ጋር የሀገር አቀፉ ግብረ ኃይል ከመገናኘቱ በፊት በይዞ ብረት ጥር 2 እና 3 በአርባ ምንጭ ዙሪያ ብረት ጥር 4 ግንዛቤ ማስጨበጥና የውስጥ ግብረ ኃይል ማሰማራት ስራ ተሰርቷል
በጥርዝት 2016 ከተደረገው ጠቅላላ ጉባኤ በኋላ ህብረቶች ላይ የመሪዎች ግንዛቤ ማስጨበጫ መራ ግብር የተካሄደ ሲሆን የያጥቢያ ግብረ ኃይልም ተመድቧል። በዚህ ሳምንት በጣም ትልልቅ እንቅስቃሴዎች የተካሄዱ አሉ ሲሆን በርግጥ የቀጠናው ጠቅላላ ጉባኤ ባለፈው ሳምንት ከመካሄዱ ጋር ተያይዞ ግብረ ኃይሉ ስራውን ቀድሞ የጀመረ ቢሆንም በእነዚህ ቀናት ያለ እንቅስቃሴዎች ይተበቃሉ። ከሁሉም በጣም የሚገርመው የቀጠናው ጽፈት ቤት ሆነ የታችኛው መዋቅር አንዳንድ አጥቢያዎችና መሪዎች አገልግሎቶችም ጭምር ድረስ ለሀገር አቀፉ ጉዳይ ከመቆርቆር ያለፈ ለዜናዎችና ለሚቀርቡ መረጃዎች ጋር ያለው ቅርበት ስራዎችን ያለ ምንም እንከን ወደፊት እንዲሄዱ ያደረገ እንዳለ መገንዘብ ተችሏል። ከዚህም በመነሳት የአካባቢውን ህዝብ ደርሶ ለማሳተፍ ያላቸው መነሳሳትና መሰጠት ስለ ቀጠናው ጌታን እንድናመሰግን ያደርገናል ሲሉም የግብረ ኃይሉ አባላት አሳውቀዋል። በተከይዶ ስብሰባም ከተሳተፉት መሪዎች መካከል አንዱ እንደም ተረኛ ያለ ድንገተኛ ይተካማል በማለት በጃችን ያለውን ስራዎችና መተከሎችን ወደፊት እንድናሸጋግርና ለኩሪፍቱ ቅድሚያ እንዲሰጥ አሳስቧል። በስፍራው የተመደቡት ግብረ ኃይሎችም ከመሪዎችና ከህዝብ የነበረው አቀባበል እጅግ መልካም እንደነበር አሳውቀውናል። በጎፍ የሚገኘው ግብረ ኃይል አባላት በአራት አጥቢያ ቤተክርስቲያናት ህብረቶች በቅስቀሳና ግንዛቤ ማስጨበጥ ስራ እየሰሩ ሲሆን አራቱ ህብረቶች በድሮ ቡልቂ፣ ደንባ ጎፋ፣ ሎጤዶጫና ወዲን ነበሩ። በድሮ የ22 አጥቢያ ቤተክርስቲያን መሪዎችና አገልግሎቶች ስጦታ ለመስጠት ቃል የገቡ ሲሆን ስድስቱ ህብረቱ ሰራተኞችም የወር ደመወዛቸውን ማለትም ብር 3000 ለመስጠት ቃል ገብተዋል። በቡልቂ ህብረት ከ60 አጥቢያዎች የመጡ የአጥቢያ መሪዎች 1000 ብር ለመስጠት ቃል የገቡ ሲሆን የህብረቱ ሰራተኞች የወር ደመወዛቸውን ለመስጠት ተስማምተዋል። ደንባጉፋሉ ጥዱ ጫብረት ሰራተኞች የወር ደመወዛቸው ማለትም በድምሩ 25000 ብር ለመለገስ የተስማሙ ሲሆን 120 አጥቢያ ቤተክርስቲያን መሪዎች 1000 ብር ለመስጠት ቃል ገብተዋል። በካሽ ብራንድ 900 ገቢ ተደርጓል። በወይዴ ውርኬ የ45 አጥቢያ ቤተክርስቲያናት መሪዎች የተሰበሰቡ ሲሆን እነርሱም 1000 ብር ለመክፈል በጽሁፍ ቃል ገብተዋል። የደቡብ ቀጠና ኩሪፍቱን እና አልማ ግብረ ኃይል አራተኛው ቀን ውሎ እጅግ በሚገርም ሁኔታ መጠናቀቁን አስተውቋል። የግብረ ኃይሉ አባላትም ሲያሰለጥኑ የቆዩትን የስምሪት ቡድን አብዛኞቹን ወደ ተመደቡበት ህብረቶች ሲያሰማሩ ውለዋል። ያቤሎ፣ ሞያሌ፣ ቡርጂ፣ ቀርጫ፣ ዲላ፣ አማሮ፣ ጨልጨሌ የስምሪት አባላት ከተመደቡባቸው ህብረቶች መካከል ናቸው። የተቀሩትንም ለማሰማራት በተጠንቀቅ ላይ መሆናቸውንም ለዝግጅት ክፍላችን አስተውቀዋል። በወላይታ ቀጠና ከሚገኙ 19 ህብረቶች ውስጥም በካውኮይሻ ታዳጊ ህብረትና በቦምቤ አጥቢያዎች ህብረት የግንዛቤ ማስጨበጫ የጸሎትና የምክክር ጉባኤ ተካሂዷል። በጥር 12 2016 ዓ.ም ተምረት ወደ ወላይታ ቀጠና ጉዞን ያደረገው ግብረ ኃይልና ከቀጠናው የተመደቡ አባላት መጋቢ ዮሴፍ በቀለ፣ ዶክተር አበራ አየለ፣ መጋቢ ዮሐንስ ባሳና፣ መጋቢ አብርሃም ቦታ፣ አቶ አለማዩ አንጁሉ፣ አቶ አቤል ተማሙ፣ ወንድም ያሲን የኛ እና ወንጌላዊ አየለ ቶሬሴ ሲሆኑ ኢትዮጵያ ቃልዊት ቤተክርስቲያን ማዕከል ለሆነው ለኩሪፍቱ ማዕከል ልማት ገቢ የማሰባሰብ ስራ እንቅስቃሴ ለማስተባበር ወደ ወላይታ ቀጠና ከሄዱ ቀናት ተቆጥረዋል። ከነዚህ የብሔራዊ ግብረ ኃይል አባላት ዶክተር አበራ አየለና የቀጠናው ሰብሳቢ አቶ አቤል ተይማሞ በጥር 16 2016 ዓ.ም ተምረት ወደ ካውኮይሻ ተጉዘው ስኬታማ ስራ መስራታቸውን ዶክተር አበራ አየለ አስተውቀዋል። በጉባኤው ከተለያዩ ታዳጊ ህብረት የመጡ 98 መሪዎች ከ44 አጥቢያዎች የተሳተፉ ሲሆን ለኩሪፍቱ ማዕከል ግንባታ በካሽ 12800 እና በትራንስፈር 3800 ቃል የተገባ ደግሞ 5400 በድምሩ 62200 ለመሰብሰብ መቻሉንና በተቀመጠው መራ ግብር መሰረት ገቢ ለማሰባሰብ መዘጋጀታቸውን አስታውቀዋል። በተመሳሳይ ቀን መጋቢ ዮሴፍ በቀለና የቀጠናው ዋና ጻፊ መጋቢ አብርሃም ቦታ ወደ ቦምቤ አጥቢያዎች ህብረት ጉዞ አድርገው ስኬታማ ቆይታ ማድረጋቸውን አስታውቀዋል። ከህብረቱ ስር ከሚገኙ 89 አጥቢያ ቤተክርስቲያናት መሪዎች የተገኙ ሲሆን የአንድ ቀን የግንዛቤና የጸሎት የምክክርና ድጋፍ ማሰባሰብ ተግባር ማከናወናቸውን ለመረዳት ተችሏል። በእለቱ በቀጠናው ዋና ጻፊ ታድሶና ልማት መልእክት ከቃለ እግዚአብሔር ከቀረበ በኋላ ለሁሉም ነገር መላ ወዳለውና ሉዓላዊ ወደሆነ አምላክ ጸሎትና ምህላ ተደርጓል። መሪዎቹ ከአጥቢያዎች የመጡ በመሆናቸውና የገቢ ማሰባሰቢያ ሰፊ ሜዳ በእጃቸው በመሆኑ አመርቂ ግንዛቤ የመፍጠር ስራ መሰራቱን ከዘገባው ለመረዳት ተችሏል። በዋናነትም የቃለ ሕይወት የ96 ዓመታት የመንፈሳዊና የልማት አበርክቶ የኩሪፍቱ ባለፉት የ36 ዓመታት አሁን በመንግስት በኩል የገጠመው አደጋና አሁናዊ ሁኔታ በቤተ ክርስቲያኒቱ ለቤተ ክርስቲያኒቱ መዋቅሮች አገልጋዮችና አባላት የቀረበው የማልማት ጥያቄ የሚጠበቅብን ምላሽና ሊሰሩ የታሰቡ ልማት እቅዶች ፋይዳቸውን በተሰኙ ዋና ዋና ጉዳዮች ላይ ግንዛቤ ተፈጥሯል። በመቀጠልም ከተሳታፊ መሪዎች ጥያቄና ገንቢ አስተያየቶች ተሰንዝረው ምላሽና መግባባት ላይ ከተደረሰ በኋላ ኩሪፍቱ የኔ ነው፣ ኩሪፍቱን አለማለው፣ እኔ ያለው ኩሪፍቱ የርኩሰትን የጭፈራ ቦታ አይሆንም በማለት 11200 ብር ጥሬ ገንዘብ፣ 4900 ብር በአካውንት እንዲሁም 44000 ብር በቀጣዮቹ ጥቂት ቀናት ውስጥ ለመስጠት ቃል የተገባ ሲሆን በድምሩ 60100 ብር ገንዘብ ለማሰባሰብ ተችሏል። በጥሬ ገንዘብ የተሰበሰበውን ወደ አካውንቱ ወዲያው ገቢ ተደርጓል። ከሁለቱ ቦታዎች በድምሩ 104300 ብር መሆኑንም ለመረዳት ተችሏል። አክለውም በለቱ ያልተገኙ መሪዎች ከተሳተፉ በኋላ ወደ አጥቢያዎቹ ለማውረድና በጥር 26 ሁሉን ያሳተፈ ስጦታ እንደሚሰበስቡ ቃል መግባታቸውን ተናግረዋል። መረጃውን ከግብረ ኃይሉ አባል መጋቢ ዮሴፍ በቀለ አገኘ ነው።
بإثيوبيا كاليس بيت كريستيان لكوريفتو ماكلي معلومات جبرال وددبو مسرق شوا درامي ماكلي تنكسك سبودن سنيولت راس راسوست وندم ولد يسوس بوفي بو وندم جيتاون تاريوس إنك تناوانات أفي وندم بلاتو دي تامو منفسي زرف حلافي وندم شافي ميلكيسو يلمات استوابري وندم ماركوس لوبانا يكتنون مكتل سبسابي أتوس أجيدولين بمكتت مككر بمادجنا بس ألو تنكسك أسيت جمروال ماك سنيولت راس راسك أن كمال داس ككتر درس بات أزع ماكلي ألو تناسرا مستيميونو يزرف عقل جوتشن إنك تقامات نيبيروس سرعتنیوچن به مسافس ویت به مادرک یک نزدیم است چه بچه اسرات سرتو بازیاب کن خلو میکوریفتو گودای یه لونا گودنو رو به کوچت به من نسات سرندی جمر تدرگوال بازیم مسارت ماری اغلگیو چه صفت بیت سرعتنیوچ یه کالجیو چه مسافک دوست مرتیتو چه سیتوچ یه تاتوچ نیل جو چه اغلگلود کفلوچ به یه مواقعیت مدد بلاتو مواجو کزیم کفادرگول مس سباست سیم نتله تدرسوس سراغ به ما گستون دی جمر توسنو بازی اولتی گنز مس سباست سرعت جمروال خلو مساو بدست علما استوابرنال زیگودیل مست በመከተልም በለቱ ከሰዓት በኋላ ግብራኤል ከጽፈት ቤት መሪዎች ጋር በመሆን ወደ 10 ህብረት ሽንሽቹ የተንቀሳቀሰው ግብራኤል ከመሪዎች ጋር መከክር በማድረግና ግንዘብ በመፍጠር ወደ ህብረቱ የሚገባበትና ለመሪዎች ጉባኤ ቀርቦ ስራው የሚከናወንበትን ቀነ ቀጠሮ ይዟል። በመከተልም አጠቃላይ ቀጠናውን ጉባኤ ለመጥራትና ዋና ስራውን ለማውረድ ቀጠሮ ተይዟል። በዚህ መልክ በሁሉም ህብረቶች የመዋቅር አስተዋጽኦ የመስራትና የግንዘብ ስልጣኔ መስጠት ስራ ይከናወናል። በተጨማሪም በየሰፈሩ የሚነሱ ጥያቄዎችን በአግባቡ በመመለስና አጥጋቢ የሆነ ወደ አንድ አሳብ የማምጣት ስራ ተሰርቷል። በመዋቅር ምክንያት ያሉ ያለመግባባቶች የወንጌል ቀን የልጆች ቀን የወጣቶችና ህብረት የተለያዩ ቅዶች የቀረቡ ጥያቄዎች ሲሆኑ የግብራኤል አባላትም የማግባባት ስራ መስራታቸውን አስተውቀዋል። ህዝቡም በየሰፈሩ ለኩሪፍቱ ስራ የተቻለ ስራ እንሰራለን በማለት ተነሳስቷል። ከመረጃዎቹ ጋር ከናንተ ጋር የቆዩት ኒያማኒል ዲብሶኒን ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።